የደቡብ ክልል የ3030 የፍራፍሬ ልማት ፕሮጀክት ተግባራዊ ከተደረገ ወዲህ አርሶ አደሮች ላይ ተጨባጭ ለውጥ መምጣት ጀምሯል ተብሏል በተለይም በክልሉ ፕሮጀክቱ በስፋት ተግባራዊ እየተደረገ ሲሆን የአርሶ አደሩንና አርብቶ አደሩን ህይወት በተጨባጭ በመቀየር ከእንስሳት ልማት ባሻገር ከፍራፍሬ ምርት ተጨማሪ ገቢ እንዲያገኙ እየተደረገ ነው የአድያ ዞን አርሶ አደሮችም ከዚህ የፍራፍሬ ምርት ልማት ተጠቃሚ መሆን መጀመራቸውን ገልጸዋል የሻሹ ወረዳ አርሶ አደር ይቴቦ ሽጉጤ በሰጡት አስተያየት በመንግስት የቀረብላቸው የተሻለ የሙዝ ዝርያዎችን በመትከል ከለታት ፍርጆታ ባለፈ ተጨማሪ ገቢ እያገኙ መሆናቸውን ተናግረዋል የሙዝ ምርትን ከሌሎች አርሶ አደሮች ጋር በመሆን በኩታ ገጠም ልማት መጀመራቸውን ገልጸው ከምርት ባሻገር ችግኞችን መሸጥ መጀመራቸውንም ጠቁመዋል እዚህ አካባቢ የሙዝ ምርት ብዙም አይታወቅም የሚታወቀው የአካባቢ ሙዝ ነው እሱን በተገንጥግ የሆነ ቻይል እየተከልን እየተጠቀምን ነበር ግን ይሄ ፕሮጀክት ሲጀመር የሆነ ሰፋ አርገን እንድናስብ ሌላ ደግሞ ያው ሲጀመር ጥርጥር ነበረን ያው ከአካባቢያችን ጋር አየር ጸባይ ይስማማ ይሁን አይስማማም ምናልባት ማሳችን ላይ ብዙ ተክለን ማሳችን አገልግሎት ሳይሰጥ የቆይ ይሁን የሚል ጥርጥር ነበርን ከዚያም የተነሰ እኔ እንደ ግሌ ያደረግኩት አንድ ሰማኒያ እግር አሁን የሚታየው ተለቅ ተለቅ ብሎ የሚታየውን ነበር የተከልኩትና ከዛ ትንሽ ያው እሱን እያንከባከብኩ ለውጥ ማሳያስ ሲጀምር ከስር ችግኝ ሲሰጥ አሁን እችን አሁን የትንንሽ ማሳዎችን ማስፋት ጀምር ያለሁኝ የ ተክል ራሱን እየተካ በመሄድ በፍጥነት ምርት የሚሰጥ በመሆኑ ዘላቂ ገቢ ምንጭ እንደሚሆንላቸውም ጠቅሰዋል ችግኝ ሽጠን ገንዘብ አግኝተናል ሌላው ደግሞ ከምርቱ ያው የማያቋርጥ ነው አንዱ እያፈረ ሌላው ራሱን እየተካ ስለሚሄድ የተሻለ የማያቋርጥ የገቢ በገቢ ምንጭነት እንደምንጠቀም ተስፋ ከ ከግብርና ባለሙያዎች የሚሰጣቸውን ሙያዊ ድጋፍ ተግባራዊ በማድረግ ዘላቂ የሚባል ምርት በማግኘት ላይ መሆናቸውን የገለጹት ደግሞ አርሶ አደር ሹክረላ ሀጂ ሁባሮ ናቸው አርሶ አደር ሁሴን አጁልባሮ በበኩላቸው ከሌሎች ተሞክሮዎችን በመውሰድ በቁጭት የገቡበት ፍራፍሬ ልማት ውጤታማ ያደረጋቸው መሆኑንም ጠቁመዋል ሁለተኛ መቱ ሶስተኛ መቱ መውለድን ጀምራ የተባለው ግን በመቱ ጀመረበትሁ አሁን አንድ አስራ ሁለት አስር እንደሆነ ወሁን መውረድ ጀምሯል ስለዚህ አሁን ለበቆሎ አስቀምጥኩትን ማለት እዚ ከዛ 24 በ አሁን አርሼ ነው ይሄን ቢክን ኩሊ ሲጀምርና እዚ አሳደሮች ላይ ሲገቡ ንቀ ነበር መጠቀምም አልፈለግኩም ማየት የሚሆንም አልመሰለንም ነበረ ና ቀስ በቀስ ያው እያየን አንዳንድ ጉዳዮችም ሲሰሩ ለውጥ እየመጣ ከየትኛውም የተሻለ ነገር መሆኑን እያየው ሲመጣ እንደውም የት ነው ማገኘው እያል አሁን ችግኝ ያለውን ሰው በቀረብ ብዬ በጸባይ እንደ እያያዝ ለማዘ ማለት ለመትከል አዘጋጅቼ ያለው ተዘጋጅቼ ያለው ሰፊ ቦታ አዘጋጅቼ አሁን ከነሱ ጋና ያለው እንቅስቃሴ አባዘን ሙ መስና የማትስንም ደና የኢህአዲያ ዞን ምክትል አስተዳዳሪ ና የግብርና መምሪያ ሀላፊ ጸጋ የተረፈ በበኩላቸው የፍራፍሬ ተክሎችን በኩታ ገጠም ማልማት ከተጀመረ ወዲህ በአርሶ አደሩ ህይወት ላይ ተጨባጭ ለውጥ እየታየ ተናግረዋል በልዩ ሁኔታ እየተተከሉ የፍራፍሬ ተክሎችን የማስፋት ስራዎች አበረታች ውጤት እያስመዘገቡ መሆኑንም ጠቁመዋል በልዩ ሁኔታ የተከናወኑት የፍራፍሬ ተክሎችን የማስፋ ስራዎች አበረታች ውጤት ማስገኘቱንም ተናግረዋል አካባቢዎችን በክላስተር ከፍለን በአጠቃላይ 12 ማንደሮችን ፈጥረናል በዚህ በሁለት ዓመት ውስጥ 12 ማንደር ማለት በሙዝ ላይ ለምሳሌ ሰባት ወረዳ እና አንድ ከተማ አስተዳደር ከ31 በላይ ቀበሌ ያለው የሙዝ አራት ክላስተር አለ እንዲሁም አቮካዶ ላይ 11 ወረዳ አራት ከተማ አስተዳደር የያዘ ከ75 በላይ ያለ አራት የአቮካዶ ክላስተር አለ ማለት ነው በዚህ ልክ በልዩ ትርጉም እየሰራ ነው የምንገኘው ነው አምና ነው በጣም በስፋት የጀመር ነው እና በዚህ በአረቱም ላይ ከ760 የተሻሸሉ ዚ የፍራፍሬ ችግኞችን ለአርሶ አድሮች ማሰራጫ ችለናል በዚህ ዓመትም በነዚህ በአረቱም ላይ ይሄ የተሻሸሉ ብቻ ነው የአካባቢው አርሶ አድር በስፋት ይተክላል የተሻሻሉ ብቻ ላይ በዚህም ከ ሺህ በላይ የተሻሸሉ የዚህ በአረቱም ሰብሎች ላይ የምትከል ስራዎች ነው እየሰራ ንምንገኘው የፍራፍሬ ልማት ፕሮጀክቱ የአርሶ አደሩን ገቢ ከማሳደግና ና የአካባቢውን ስነ ምህዳር ከማስተካከል አንጻር ትልቅ ምርታ ማሳየቱንም አክለዋል በየአካባቢ ላይ የተነሳሳ አርሶ አደር እናያለን እንዲሁም አቮካዶ ላይ በጣም የተሻሸሉ አቮካዶዎች በተለይ እንደ ሀገር ደረጃ ላይ ዝርያቸው የተሻሸሉ እንደዚህ እንደ ሀስ ናባል የምንለውን እንዲሁም የአካባቢው ምርታማ የሆኑ የአቮካዶ ዝርያዎችን በማዳቀል የተዳቀሉ አቮካዶዎችን የማሰራጫ ስራዎች በጣም ልምዱ እየሰፋ ነው በደቡብ ክልል የ3030 የፍራፍሬ ልማት ፕሮጀክት ተግባራዊ ከተደረገ ሁለት ዓመታትን ያስቆጠረ ሲሆን የአርሶአደሩና አርብቶ አደሩን ተጠቃሚነት ለማረጋገጥ ያለመ ነው